መንፈስ ውስጥ አለ የኔ ሰላም መንፈስ ውስጥ አለ የኔ ደስታ ዲባሲያ አብራካ ባዘና ሰበባ አበላናንዶ እንቻቹ ጨፈኑ ልሳን ያላችሁ ልሳን አውሩ ዝም አትበሉ በቃ ይሄ ቤት የወሬ ቤት ነው ይሄ የመተንበይ ቤት ነው የመናገር ቤት ነው ቢዳጋባ ሻታ ሰባ ብረዴ ሰባ ዛሬ መንፈሳቸው ብድግ ይላል ጉልበታቸው ብድግ ይላል የወደቀ ይነሳል የሳተ ይመለሳል አዶራባ ሰዎች የሚጠሏችሁ እንድትወደጂ የሚያደርግ መንፈስ ይፈስብሻል አዳባሻ ብራካባ አለመፈለግ የሚሰማሽ መፈለግሽ ዛሬ ይጨምራል ወላዲ አለላለለ መንፈስ ውስጥ አለ የኔ ሰላም መንፈስ ውስጥ አለ የኔ ደስታ መንፈስ ውስጥ አለ የኔ በረከት ኢየሱስ ውስጥ አለ የኔ አቅም መንፈስ ውስጥ አለ የኔ ሰላም አጃት ያካባ መንፈስ ውስጥ አለ የኔ ደስታ መንፈስ ውስጥ አለ የኔ በረከት ኢየሱስ ውስጥ ለዚህ ነው ወደቀ ሲባል የምነሳው ሃሌሉያ መንፈስ ውስጥ አለ የኔ ሰላም እጆት ከፍ ይበለው መንፈስ ውስጥ አለ የኔ ደስታ መንፈስ ውስጥ አለ የኔ በረከት ኢየሱስ ውስጥ አለ የኔ ሞገስ ከፍ አድርጉ እጆቻችሁን መንፈስ ውስጥ አለ የኔ ሰላም ይላዳሽ መንፈስ ውስጥ አለ የኔ ደስታ መንፈስ ውስጥ አለ የኔ በረከት ኢየሱስ ውስጥ አለ የኔ አካውንት ያስጨነቀኝ እያስጨነቅኩ የምኖረው ከኢየሱስ ጋር መኖር ከጀመርኩ ጀምሮ ነው ብርሃን በርቶ በሕይወቴ ሰላም ሆኗል እንኳን የሚያየን የሚሰማን ይባረካል ከኢየሱስ ጋር እየኖሮ መቀነስ የለም የለም የሚጨምር ነው ከላይ የሆነው በረከት ሰላም እንኳን የምድሩን ዘላለምን ባርከዋል ቀሪው ዘመኔ እየዘመርኩኝ ይቀጥላል መንፈስ ውስጥ አለ የኔ ሰላም እጆች ከፍ ይበሉና መንፈስ ውስጥ አለ የኔ ደስታ መንፈስ ውስጥ አለ የኔ በረከት ኢየሱስ ያንቺ መልእክት ከሆነ ተናገሪ ድምጽሽ ይሰማና መንፈስ ውስጥ መንፈስ ውስጥ ኦ መንፈስ ውስጥ አለ የኔ ደስታ መንፈስ ውስጥ አለ የኔ በረከት ኢየሱስ ውስጥ አለ የኔ ኃይል እጆቻችሁ ከፍ አድርጉ ዛሬ አቀማችሁ ይገባችሁ አንቺ ላይ ያለው አቀም ይገባሻል ዛሬ በደም አሜን በሉ አሮጌው አዳም ገሎ ይሰጠኝን የህይወት መንፈስ ኢየሱስ ደግሞ አብርቶልኛል ውስጤ እንዲታደስ በስፍራ ሁሉ ድል የሚነሳ መንፈስ ውስጤ ነው ገና በዛለው አሸንፋለው ምስጢሩ ኢየሱስ ነው መንፈስ ውስጥ አለ የኔ ሰላም ተናገሪስ መንፈስ ውስጥ አለ የኔ ደስታ መንፈስ ውስጥ አለ የኔ በረከት ኢየሱስ ውስጥ አለ የኔ ኃይል ያንተ እንደገና መጠን ለሌለው ውድቀቴ መጠን የሌለው ትንሣኤ ነው ያንተ እንደገና
አይችልም የተባለውን ኃይለኛ አድርጎ የሚያቆም ነው። ያንተ እንደገና ሰዎች ሚስቁበትን እየፈለገ ኃይለኛ ብርቱ የሚያደርግ ነው። ያንተ እንደገና የማይጠቀመውን እየፈለገ ንጉሥ የሚያደርግ ቀባት ነው። መንፈስ ውስጥ አለ። ድምጻችሁ ይሰማ፣ እጆቻችሁ ከፍ አድርጉና መንፈስ ውስጥ አለ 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 መንፈስ ውስጥ አለ የኔ በረከት ኢየሱስ ውስጥ አለ የኔ አቅም መንፈስ ውስጥ አለ የኔ ሰላም መንፈስ ውስጥ አለ የኔ ደስታ መንፈስ ውስጥ። ለራሳችሁ ንገሩት፣ እኔ እችላለሁ፣ መስራት እችላለሁ፣ ማገልገል እችላለሁ፣ ይሳካልኛል፣ ይከናወንልኛል። መንፈስ ቅዱስ ከኔ ጋር ነው ያለው። ሰይጣን የሚያወራኝ ውሸቱን ነው። ሰዎች የሚያወሩኝ ውሸታቸውን ነው። እኔ እችላለሁ፣ አቅም አለ እኔ ውስጥ። በቅድ ነው እዚህ ምድር የመጣሁት። የሆነ የምሰራው ነገር አለ። ለራስሽ ንገሪው፣ ዝም አትበይ። እችላለሁ ወይ? አጃ ቶራ ካባሻ ቶራ ካማታራ ካብራሽ ቶራ ካባሽ ሃሌሉ ውስጤን ስሰማው ዛደምደው ምንድን ነው የሚለው? ሁሉ ሰላም ሰላም ነው አላላችሁም? ድምጻችሁ ይሰማና ውስጤን ስሰማው ዛደምደው ሁሉ አጠገቤና ጌታድብ ዘልቀ ገብተሃል አጃታ ከባሻ ታረቦስ ይታወቀኛል ሰላም ተሰማ። እስቲ ሁሉ ሰላም ነው ብላችሁ አወጁ። ሁሉ ሰላም ነው ሁሉ መንፈሴ እንደዚህ ነው የሚለኝ። ሃሌሉያ ሁሉ ደህና ነው በለው። ሴ ሁሉ ደህና ነው አቻታማ ስለ ከበደኝ ጉዳይ፣ ስለ አቃተኝ ጉዳይ፣ ስለ ሀገር ጉዳይ ሁሉ ሁሉ ደህና ነው። ምንድነው ደስ የሚለኝ እቤቴን ሰላም የሞላው ሐሴት ማረግባት ይሄ ሚስጥር ምንድነው? ምንድነው ሐሴት የማደርግበት የእግዚአብሔር ልጅ ስላለኝ ነዋ። ኢየሱስ ስላለኝ ነዋ። እየለ ስላለ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።